በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎተ ሐሙስ ስነ ስርዓት በፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ መሪነት ተከናውኗል። ዕለተ ሐሙስ ኢየሱስ ክርስቶስ በፍጹም ትህትና የደቀ መዛሙርቱን እግር ያጠበበትና የክርስትና ሕይወት ማህተም የሆነውን ምስጢረ ቁርባን ያከናወነበት ዕለት እንደሆነ የእምነቱ አስተምህሮት ያስረዳል። ዕለቱ በስግደት በሕጽበተ እግርና በጸሎተ ስነ ስርዓት ብፁዓን አበው ሊቃነ ጳጳሳት፣ ቆሞሳት፣ ካህናትና በርካታ ምእመናን በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የተከናወነ ሲሆን እኛም ስነ ስርዓቱ ምን ይመስል እንደነበር በጥቂቱ አስቃኝተናችሁ ልንመለስ ወደናል። ኪሪያ ላይዞ